ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች እንደምን አላችሁ? የ7ኛ ክፍል ፊዚክስ ዩኒት 7 ነው። ከዚህ በፊት እንግዲህ ዩኒት 6 ላይ ወይም ዩኒት 6 ላይ ስለ ሂት ኤንድ ቴምፕሬቸር በሚገባ ለማየት ሞክረናል ማለት ነው። በዛ ዩኒት እንግዲህ ሂት እና ቴምፕሬቸር አብሶሉትሊ እንደሚለያዩ አይተናል። ኦኬ ሂት እና ቴምፕሬቸር በኃይለኛው እንደሚለያዩ እንግዲህ ሂት ማለት ነው ጉልበት ነው ወይም ኢትስ አን ኢነርጂ ብለናል። ኢነርጂ ነው ወይም የሆነ ካይኔቲክ ኢነርጂ ነው በኦብጀክቶች ላይ ያለው ካይኔቲካዊ ጉልበት ነው። እንግዲህ በዛ ዩኒት ስንዋራ ምን ብለናል? እያንዳንዱ ኦብጀክት ላይ ሙቀት ባገኘ ቁጥር ካይኔቲካዊ ጉልበት አለ ወይም የእንቅስቃሴ ጉልበት አለ። ወይም በሊኩዊዶች ላይ እና በጋዞች ላይ ሞለኪውሎች ኦልዌይስ ኢን ሞሽን ናቸው። ቴምፕሬቸር ባገኙ ቁጥር ግን ሞሽናቸው እየጨመረ ይመጣል። ሶ እዛ ሞሽን ውስጥ ያለው ጉልበት ነው ሂት የምንለው። በቴምፕሬቸር ማለት ነው ቴምፕሬቸር is the hotness and coldness of an object ብለናል። ከዛ በተጨማሪ ቴምፕሬቸር ከሰባቱ ፋንዳሜንታል ፊዚካል ኳንቲቲዎች መካከል አንዱ ነው። ኤስአይ ዩኒቱ ከልቪን ነው ብለን አይተናል። ከዛ በተጨማሪ ስኬሎች አሉ፣ ቴምፕሬቸር ስኬሎች ላይክ ፋራናይት ስኬል፣ ሴልሺየስ ስኬል እና ከልቪን ስኬል ብለን ሶስቱን ስኬሎች አይተናል። ከሶስቱ መካከል ከልቪን እንደ ኤስአይ ዩኒት ያገለግላል ብለን ወስደናል። ከዛ በተጨማሪ ደግሞ ቴምፕሬቸር ለመለካት የምንጠቀምበት ኢንስትሩመንት ወይም ቱል ቴርሞሜትር እንደሆነ ቴርሞሜትር ምናልባት ሜርኩሪ ቴርሞሜትር ሊሆን ይችላል ኦር አልኮል ቴርሞሜትር ሊሆን ይችላል ብለን በደንብ አይተናል ማለት ነው። ስለዚህ በዛ ዩኒት በዋናነት ያየነው ሂትን እና ቴምፕሬቸር እንደሚለያዩ አይተናል ማለት ነው። በዛሬው ዩኒት ደግሞ ስለ ሳውንድ እንግዲህ ስለ ድምጽ እናያለን ማለት ነው። ድምጽ እንዴት ከቦታ ቦታ ይተላለፋል የሚሉትን ነገሮች በሚዲያዎች የተለያዩ ሚዲያዎች አሉ። በተለያዩ ሚዲያዎች እንዴት ድምጽ ሊተላለፍ ይችላል፣ ድምጽ እንዴት ሪፍሌክት ሊያደርግ ይችላል የሚሉ ነገሮችን እንረዳለን። ለምሳሌ እዚህ ላይ ምን ይላል? understanding the concept related to sound ስለ ሳውንድ ያለንን ዕውቀት እንጨምራለን። develop skill of manipulating numerical problems related to sound ከሳውንድ ጋር የተገናኙት ቁጥራዊ የሆኑ ትሮች አሉ፣ ካልኩሌሽኖች አሉ። ለምሳሌ ሳውንድን ስፒድ እንዴት ካልኩሌት ማድረግ እንችላለን የሚሉ ነገሮች ጋር የተገናኘ ፕሮብለምን ሶልቭ እናደርጋለን ማለት ነው። appreciate the ምንድነው የሚለው interrelatedness of all things ሁሉ ነገር የተያያዘ ነው በነገራችን ላይ in this nature all things are interrelated። ስለዚህ እሱን ነገር በጣም እንገረምበት ይሆናል ማለት ነው። በዚህ ዩኒት ላይ use a wide range of problems for developing knowledge of the major concept within physics እንግዲህ እነዚህን እዚህ የተዘረዘሩትን ነገሮች በዚህ ዩኒት የምናይ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ ከተከታተላችሁት ይሄ ዩኒት በደንብ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። ቀጥታ ወደ ትምህርቱ አለፍን። መጀመሪያው ኢንትሮዳክሽን ወይም መግቢያ ክፍል አለ። one of the most commonly observed phenomena in nature is sound ነው፣ ድምጽ ነው። አሁን የምትሰሙት እኔ የምናገረውን ነገር የምትሰሙት ራሱ የድምጽ ውጤት ነው። Okay, you hear different sounds throughout the day and the sound of the car barking of the dog, friends chatting, teachers talking, and music are some examples of sound. እነዚህ ሁላ ድምጽ ናቸው። ለምሳሌ መኪና ድምጽ ልንሰማ እንችላለን፣ ውሻ ሲጮህ ልንሰማ እንችላለን፣ ጓደኛችን ሲያወራን፣ መምህር ሲያስተምር ሲናገር፣ ሙዚቃ ምናምን እነዚህ የድምጽ ምሳሌዎች ናቸው ማለት ነው። all the above mentioned sound stimulates your ears and make your organ and recognize the source of sounds and message sent through sound. Okay, ስለዚህ ሳውንድ መኖሩን ደግሞ ስቲሙሌት የሚያደርግ ጆሮ አለን ማለት ነው፣ ወይም የሚሰማ ጆሮ ሪኮግናይዝ የሚያደርገው በነገራችን ላይ ሶርሱን ሪኮግናይዝ የሚያደርገው ጆሮአችን ነው ሊሰማው የሚችል። ኦኬ ስለዚህ ሳውንድን የምንሰማው በጆሮአችን ነው። ጆሮ ከሌለን ግን we cannot understand any sound ማንኛውንም አይነት ድምጽ ልንሰማ አንችልም። መስማት የተሳነን
ካሁን ድምጽ ልንለይ አንችልም ኤኒዌይስ ጆሮአችን ሳውንድን አይደንቲፋይ የሚያደርግ የሰውነታችን ክፍል ነው ማለት ነው እዚህ ላይ so in this unit you will learn what sound is ድምጽ ምንድነው የሚለውን ነገር እናያለን production and transmission of sound እንዴት ይፈጠራል በምን ምክንያት ነው ሳውንድ ሊፈጠር የሚችለው ትራንስሚት የሚያደርግ እስከ ቦታ ቦታ እንዴት ሊጓጓዝ ወይም ሊተላለፍ ይችላል የሚለውን ነገር እናያለን እንዲሁም speed of sound different media በተለያዩ ሚዲያዎች የሳውንድ የድምጽ ስፒድ ፍጥነት የተለያየ ነው ለምሳሌ በብረት ላይ የሚሄደው ድምጽ በአየር ላይ የሚሄደው ድምጽ ወይም በውሃ ላይ የሚጓዘው የድምጽ ፍጥነት ይለያያል in addition to that reflection of sound ወይም echo የገደል ማሚቶ ምንለው ማለት ነው ተናግረኑ ተንጸባርቆ ተመልሶ ስለሚመጣው የድምጽ ጉዳይ የምናየው ይሆናል አፕሊኬሽኑንም እናያለን የኢኮ አፕሊኬሽን ማለት ነው so the first topic here is that the definition of sound okay ለምሳሌ ምን ይላል ክራር ወይም ጊታር ሰምታችሁ ታውቃላችሁ እንግዲህ ጊታር ወይም ክራር እንዴት ነው የሚፈጠረው when you strike each string it starts to vibrate and as a result you hear a musical sound አሁን ክራር ወይም ጊታር በጣት ነገር ነው እንትን የሚባለው ምን የሚባለው የሚርገበገበው ስለዚህ ያርግብግቢት የሙዚቃ ድምጽ እንዲፈጥር ያደርገዋል ኦኬ ስለዚህ ምንድነው ሳውንድ ዌቭ አለ እዚህ ላይ ሳውንድ ዌቭ ሞገድ የድምጽ ሞገድ ይፈጠራል በጊታር ላይ ወይም ክራርን በጣታችን በነካነው ቁጥር ወይም ባርገበገብነው ቁጥር ሳውንድ ዌቭ ይፈጠራል ያ ደግሞ ከየት ነው የመጣ ከቫይብሬሽን ነው ኦኬ ስለዚህ the vibration travel away from the tuning fork as a wave is called sound wave ይባላል ስለዚህ አሁን የጊታሩም የታኒንግ ፎርኩም የክራሩም ድምጹ ቫይብሬት ተደርጎ የሚመጣው ሳውንድ ዌቭ ነው ስለዚህ ያ ዌቭ ነው ወደ ጆሮአችን መጥቶ እንድንሰማው የሚያደርገን ለምሳሌ ይሄ ረዝል ላይ ለምሳሌ ስፒከር አለ ስፒከሩ አሁን ወደ ጆሮአችን እየሄደ ነው ይሄም ቫይብሬሽን ኦፍ ታኒንግ ፎርክ ኦኬ ስለዚህ ወደ ጆሮአችን ሄደ ጆሮአችን አይደንቲፋይ ማድረግ ይጀምራል ሶርሱን አወቀው ማለት ነው so sound is a form of wave የሞገድ አይነት ነው if your ears are in the path of the sound wave they will hear the sound ዌቭ በሚሄድበት የድምጽ ዌቭ አሁን የድምጽ ሞገድ አለ የሚሄድበት አቅጣጫ አለ ጆሮአችን በዛ አቅጣጫ ከሆነ ይሄን ድምጽ በቀላሉ መስማት እንችላለን ማለት ነው so ሳውንድ ምን ይዟል ማለት ነው ኢነርጂ ይዟል ማለት ነው ሳውንድ ጉልበትን ይዟል ኦኬ it loses its energy at the travel አሁን ጉልበት ይዟል ይሄ ጉልበት ግን ረጅም በተጓዘ ቁጥር እየደከመ ይመጣና ዜሮ ይሆናል ዜሮ ሲሆን መስማት እናቆማለን ማለት ነው ለምሳሌ እንበልና እዚህ አሁን ቆምንበት ቦታ ላይ ሆነን ለምሳሌ ሆነ ድምጽ እናሰማ አጠገባችን ያለው ሰው በደንብ መስማት ይችላል እየራቀ በሄደ ቁጥር ግን ድምጻችን ሳይደርሰው ይቀራል ማለት ነው ያ ማለት ነው ድምጻችን የማይደርስበት ምክንያት ሳውንድ ኢነርጂው ሉዝ ያርገ ወይም ኢነርጂውን ያጣ ስለሚሄድ ነው ረጅም በተጓዝነ ቁጥር so the farther the sound travel the more energy it loses and the quieter the sound become ግልጽ ነው ረጅም በተጓዘ ቁጥር ድምጻችን ጉልበቱን ያጣ ፋይናሊ ኳይት ይሆናል ወይ ስቶፕ ያደርጋል ድምጹ አሁን 10 ኪሎ ሜትር ላይ ሆኖ የሚሰማ ድምጽ ወደ 20 ኪሎ ሜትር በተጠጋ በራቀ ቁጥር ድምጹ እየጠፋ ይሄዳል ኦኬ ስለዚህ ምን የሆነ ነው ምክንያቱ ሳውንድ ኢነርጂ አለው ያን ኢነርጂ ግን ረጅም ጉዞ በተጓዘ ቁጥር ምን ያደርጋል ሎዝ ያደርጋል ኢነርጂው ማለት ነው so our ear designed for nature to pick up sound transmitters through different material ጆሮአችን ዲዛይን የተደረገው ሳውንድን ለመስማት ተብሎ ነው ዲዛይን የተደረገው ለምሳሌ አፍንጫችን ለማሽተት አይናችን ለማያት ብርሃናም አይናችን ከብርሃን ጋር ነው ጆሮአችን ከድምጽ ጋር አፍንጫችን ከሽታ ጋር እንደተገናኘ አይነት ነው እዚህ ላይ መረዳት ያለብን ገብቷችኋል ሳውንድን ከመናችን ጋር ነው የምናገናኘው ከጆሮአችን ጋር ነው ጆሮ ነው አይደንቲፋይ ሊያደርገው የሚችል ባይ ኔቸር ነገር ግን ሌሎች ሳውንድን አይደንቲፋይ የሚያደርጉ ኢንስትሩመንቶች ወይም ቱሎች አሉ ግን ናቹራሊ ጆሮ ነው ለዚህ የተፈጠረው ማለት ነው so what is a sound sound is a form of energy it is generated by a series of vibration of an object every source of sound are in a state of vibration ችን ኮንሰፕት ያዟታው ሳውንድ ጉልበት ነው የጉልበት አይነት ነው ልክ ሂት ኢነርጂ እንዳልነው ሜካኒካል ኢነርጂ እንዳልነው ሁላ ማለት ነው
nuclear energy, geothermal energy ብለን እንደዘረዘር ነው ሁሉ sound is also it's a form of energy እና ጀነሬት የሚደረገው ወይም ፕሮዲዩስ የሚደረገው ደግሞ በቫይብሬሽን ወይም በእርግብግቢት ነው። እርግብግቢት አሁን ሳውንድ አለ ማለት እርግብግቢት አለ ማለት ነው። እርግብግቢት ካለለ ሳውንድ አይፈጠርም ማለት ነው። ኦኬ ስለዚህ አሁን እኔ የማወጣው ሳውንድ ላይ እዚህ ላይ ምን አለ series of vibration አለ ማለት ነው። ስናገር there is a series of vibration, so this series of vibration can create a sound which can be heard by you. Okay, so ይህን ይመስላል ማለት ነው ትርጓሜው። There are other kinds of sounds that human ears cannot hear but other animals can hear. አሁን እንግዲህ ናቹራሊ ስናየው እንደ ተፈጥሯችን ሰው መስማት የሚችለው እና ሌሎች እንስሳቶች መስማት የሚችሉት አቅም የተለያየ ነው። ለምሳሌ ዞን የሚሰማበት የመስማት ክህሎትና የሰው ልጅ መስማት የሚችልበት የመስማት ክህሎት አንድ አይነት አይደለም። ላይክ ለምሳሌ በእይታ ብንወስደው አሁን የሰው ልጅ የሚያየው የእይታ መጠንና የንስር አሞራ የሚያየው የእይታ መጠን የተለያየ ነው። የንስር አሞራ የሰው ልጅ እይታ በ8 እጥፍ ይበልጠዋል። ልክ እንደዛ ሁላ በመስማትም የሰው ልጅ የመስማት ክህል የሚበልጡ ብዙ እንስሳዎች አሉ። ለምሳሌ 10 ኪሎ ሜትር ላይ የተተኮሰን ጥይት ወይም የሆነ ከባድን ድምጽ የሰው ልጅ መስማት ካልቻለ ሌሎች እንስሳቶች ደግሞ የተሻለ ሊሰሙት ይችላሉ። ያማርተኛ መስማት ያልቻልነው ሌሎች ይሰሙታል ማለት ነው። ኢቭን ከሰው ሰውም እኮ ይለያያል። ከሰው ሰው አንዱ ሰው በጣም የመስማት ክህሎት አለው፣ አንዱ ደግሞ የተወሰነ ይቀንሳል። ያ ግን ናቹራሊ እንትን ያለው አይደለም። ኤንቫይሮንመንታል ኮንዲሽኖች ስላሉ ጆሮ መድከም ምናምን ጋር የተገናኘ ነው። ኤኒዌይስ እዚህ ላይ ምን እያልኳችሁ ነው? የተለያየ የመስማት ክህሎት አለን እኛ ሰዎች ከእንስሳቶች ጋር የሚለየን ወይም እንስሳቶች ከኛ ጋር የሚለዩት ባጭሩ ጆሮ ከሳውንድ ጋር ሪሌትድ ያደረገ ኦርጋናችን ነው ልላችሁ ፈልጌ ነው። the next topic is that production and transmission of sound. ሳውንድ እንዴት ነው ፕሮዲዩስ ወይም ጀነሬት የሚደረገው እናስ እንዴት ነው ትራንስሚት የሚያደርግ from one place to the other? Okay, so ምንድነው የሚለው let us see how a ruler produce sound. Take a ruler and press one end of the firm against the table. አሁን እዚህ ላይ ተመልከቱ ቴብል አለ እዚህ ስለ እንደምታ vibration of vibrating ruler ይላል። እዚህ ቴብል ላይ ለምሳሌ ባንድ ጫፍ ማስመሪያችንን አስቀምጥ ነው ግማሹን ከቴብሉ እንዲረዝም አድርገን እንዲተርፍ አድርገን ግማሹን ቴብሉ ጋር ይዘን ባንድ እጫችን እንጫነዋለን። ከዛ በጣታችን ይሄን ጫን ብለን እንለቀዋለን። ስንለቀው ይርገበገባል። ኦኬ ሲርገበገብ ድምጽ ይፈጠራል። so ለድምጹ መፈጠር ምክንያቱ ምንድነው? እርግብግቢት ወይም the vibration ነው። the vibration is the main cause for the creation of the sound. When the ruler is struck sharply, the free end vibrating up and down vibrate ያደርጋል። When this free end the ruler vibrates up and down, it produces sound. The sounds are produced by vibrating the object. So vibration ለሳውንድ መፈጠር ሜን ኮዝ ነው። አሁን እዚህ ላይ ማስመሪያው ሳውንድ እንዲፈጠር ያደረገበት ምክንያት ቫይብሬሽን በጣታችን እንድንፈጥር ስላደረገን ነው ማስመሪያውን በመጫን ማለት ነው። ስለዚህ ስለ ማሲንቆ ስለ ክራር ጊታር ያወራናል። ማሲንቆና ጊታር ክራር ሆኖ አሁን በጣታችን ለምሳሌ ማሲንቆን የማሲንቆ መገዝገዣ አለ ቫይብሬት እንዲያደርግ ማድረግ ነው ዋና ዓላማው። ጊታር እንዲሁ በጣታችን እንጫወተዋለን፣ ክራርን በተመሳሳይ። ስለዚህ ምንድነው የምናደርገው? አሁን የጊታር ወይም የክራሯን አንዷን ስትሪንግ ሰዷት አንዷን ክር ብቻ አስቧት። አሁን የክር መሳሪያዎች አሉ ለምሳሌ ጊታር አለ፣ ማሲንቆ አለ፣ ክራር፣ በገና ምናምን። አሁን እነሱን በጣታችን ለምሳሌ አንዷን እንደዚህ እናደርጋት ትርገበገባለች። ያርግብግቢት ፋይናሊ ምን ይፈጥራል? ድምጽ ይፈጥራል ማለት ነው። ስለዚህ እርግብግቢት is a main cause ነው vibration የምንለው ነገር ማለት ነው። so when you touch a pitch ball with a turning fork, nothing happens to the pitch ball. Now strike the turning fork by a hammer on the fork. አሁን ይሄ የሚያወራው ምንድነው? ስለዚህ ነገር ነው። አሁን ለምሳሌ እዚህ ላይ እንደ ፔንዱለም አይነት ነገር ነው። ከዛ ወደዛ ይንቀሳቀሳል መጥቶ ይሄንን ይገጨዋል። ኦኬ አሁን እዚህ ላይ ሃመር አለ።
ሐመር አለ ከዛ ይሄ እንደዚህ እንደ ፔንዱለም ከወዳ ወዲህ የሚወዛወዝ ነገር ነው ሶ ተወዛውዞ መጥቶ ይሄን ሲነካው ድምጽ ፈጥሮ ይሄዳል መጥቶ ይጋጫል ድምጽ ይፈጥራል አሁን ግጭት ተፈጠረ ከሁላ ይዳ አድርጎ መልሶ ወደ ያ ማለት ሲሪየስ ነው እንደዚህ ይደጋገማል ምናምን መጥቶ ሲጋጭ ምን ይፈጥራል ድምጽን ይፈጥራል ማለት ነው ስለዛ ጉዳይ ነው የዝርዝር ሐሳብ ይዞ መጥቶ እንትን የሚልማራው ማለት ነው all the sound you hear are produced by vibrating object አሁን መያዝ ያለባችሁ ነገር production and transmission of sound አይደለም production by vibrating of objects ብለን እንያዝ አንድ main important ነገር there need the vibrating object is set in motion in all direction the produced sound travel in every direction in the form of energy and reaches your ear so አሁን በአየር ላይ ነው ድምጽ የሚመጣው ብዙ ጊዜ አሁን እኛ የምንጠቀመው ድምጽ ለምሳሌ አሁን እያወራሁት ያለው ድምጽ ሚዲያው ምንድነው መተላለፊያ መንገዱ ሳውንድ ነው I mean air ነው air እንደ ሚዲያ የሚያገለግለው so the ball sound is in your school is the ball sound in your school is heard anywhere around the bell in all direction sound travels in all direction and around the corner አሁን የሳውንድ አቅጣጫ የለውም በዚህ አቅጣጫ ነው በዛ ነው all direction ነው ሳውንዱ ባለበት በሁሉም አቅጣጫ ያ ሳውንድ እንትን ይላል ይሄዳል ወይም ይሰራጫል ላይክ ለምሳሌ አሁን የትምህርት ቤታችሁን ዶል አስቡት ተደውሎ ድምጹ የሚደርሰው ወደ አንዱ ክላስ ብቻ አይደለም ወደ ሁሉም ክላሶች ነው እንዲሁም ከክላስ ውጭ ወዳለው በዛ ዙሪያ ወደ ባለው ሁሉ ይሰማል ኦኬ ካልስ ከሌለው ድረስ ኦብስትራክል ከሌለው ድረስ ይከላለፋል ነገር ግን የሆነ የሚከላ ነገር ካለ ወይም የሚያግድ ነገር ካለ ድምጹ ሊቋረጥ ይችላል በዛ ዳይሬክሽን ካለ ባለበት ዳይሬክሽን ማለት ነው ወይም ይቀንሳል ኢነርጂ ይቀንሳል ስለዚህ እዚህ ላይ እዚ ኮንሰፕት ላይ መያዝ አለባችሁ ሳውንድ ክሬት የሚደረገው በቫይብሬቲንግ ነው ሁለተኛ ትራቨል የሚያደርገው ኢን ኦል ዳይሬክሽን ነው ትራቨል የሚያደርገው ሳውንድ ኢነርጂ እንደሆነ ረጅም ጉዞ ሲጓዝ ደግሞ ይሄን ኢነርጂ ሉዝ ያደርግና ፋይናሊ ኳይት እንደሚሆነው ስቶፕ እንደሚያደርግ ድምጹን መረዳት መቻል አለባችሁ ማለት ነው ስለዚህ ትራንስሚሽን ኦፍ ሳውንድ ደግሞ ኔክስት ስቴፕ ነው ክሬት አረግ ወይም ጀነሬት አረግ ሳውንድ እንዴት ትራቨል ያደርጋል የሚል ነገር ኦኬ ስለዚህ አሁን እዚህ ላይ እነዚህን ጥያቄዎች እንያቸው እስኪ ቻሌንጂንግ ኩዌስችንስ የሚሉትን እነዚህ ጥያቄዎች በነገራችሁ ላይ እዚህ ቶፒክ ውስጥ ስንገባ የሚመለሱ ጥያቄዎች ናቸው what are the requirements of sound ለመፈጠር ምን ያስፈልገዋል write some source of sound what does vibration mean ይላል እነዚህን ጥያቄዎች ይመልስልና ወርታይ ስንል ለምሳሌ ከመመለሳችን በፊት ለምሳሌ ሪኳየርመንቶች ምንድናቸው መጀመሪያው ኦብጀክቱ አለ ሳውንድ የሚፈጠርበት ኦብጀክት ሁለተኛው ሚዲያ አለ ለምሳሌ ኦኬ ለምሳሌ አሁን እኔ ክሬት የተደረገ እኔ ሳውንድ የተፈጠረው መጀመሪያ ከኔ ነው የወጣው ከኔ ወጥቶ ወደ እናንተ ለመድረስ ወይም ወደ ምንተን ምልበት ለመድረስ ምን አለ መተላለፊያ አለ ሚዲያ ያ ሚዲያ ምንድነው ኤር ነው ስለዚህ እነዚህን በአጠቃላይ ሶስቱን ጥያቄዎች ይመልስልናል እዚህ ስር ላይ ሶ ትራንስሚሽን ሳውንድ ነው ያለን አሁን እዚህ ላይ ተመልከቱ ሰዎች ጠረጴዛ ላይ ጀሯቸውን እንትን ብለው እያደመጡ ነው አሁን ይሄን ጠረጴዛ በሆነ እንትን ነገር መጥተው ሲመጣው ድምጽ ተላለፈ መጀመሪያ ድምጽ እዚህ ላይ ፈጠረ ከዛ ትራንስሚት ያደረገው በጣውላው ላይ በኩል ነው ይሄ ሚዲያው እዚህ ላይ ደግሞ በቲዩብ ነገር አማን ነው በቲዩብ ሳይሆን በክር ነገር እየተላለፈ ነው አሁን እዚህ ድምጻቸው ያ ማለት ሳውንድ ትራቨል ስሩ ሶሊድስ በሶሊድ ኦብጀክቶች ላይ ድምጽ ሲተላለፍ አሁን በጠረጴዛው ላይ ነው ይሄ ደግሞ በዚህ ክር ላይ ነው የተላለፈው ማለት ነው ስለዚህ ሳውንድ ኒድስ ማቴሪያል ሚዲየም ፎር ትራንስሚሽን መተላለፊያ ያስፈልገዋል being in a classroom you hear the school's bell ring a student is shouting in the field telephone call or an ambulance siren how does the sound travel and reach you አሁን ትምህርት ቤት ላይ እንግዲህ መጀመሪያ ሚዲያ ያስፈልጋል መተላለፊያ ሚዲያ ትምህርት ቤት ላይ አሁን ዶል ሲደወል እንሰማለን ተማሪዎች ሲጮሁ እንሰማለን አምቡላንስ ሲጮህ እንሰማለን ስልክ ሲደወል ይሁላም ይሁን በምንድነው እንዴት ሊተላለፍ ቻለ ኦኬ መተላለፊያ መንገዱ ምንድነው ነው ያለ ያለ so the material through which the sound travel and reach your ear is called medium ይባላል መተላለፊያ መንገዱ
ሚዲያ ፕሉራል እና ሚዲየም አስቡት እዚህ ላይ ሚዲያ is the plural of medium ሲንጉላር ሲሆን ነው ሚዲያ ፕሉራሉ ነው ያ ማለት መተላለፊያዎችና መተላለፊያ ማለት ነው በሌላ ቋንቋ ሚዲየም መተላለፊያ ነው ሚዲያ መተላለፊያዎች እንደማለት ሲበዛና ትንሽ ሲሆን ለማለት ፈልጎ ነው so how solid and liquid body transmits sound through them እዚህ ላይ ለምሳሌ ሶሊድ አለ ዋተር ሊኩዊድ አለ እዚህ ላይ ውሃ ማለት ነው እዚህ ጋር ክሎክ አለ ኦኬ ሳውንድ ትራቭል ስሩ ዋተር ነው የሚለው በሊኩዊድ ላይ እንደ ሳውንድ ይተላለፋል የሚለው ነገር ለማሳየት ነው እዚህ እንትን ያለው so to observe the travel of sound in liquid take an alarm clock and place it at the bottom of the bowl of water ውሃ ውስጥ አስቀምጥ ነው እንግዲህ የሰዓት ድምጽ ያለው ሊጮህ የሚችል ያላርም ሰዓትን ማለት ነው ሲጮህ ልንሰማ ስለፈለግን ነው ያላርም ሰዓትን የመረጥንበት so press alarm clock with your finger and listen to the sound of the clock from outside አሁን አላርሙ እንዲጮህ አድርገን አሰማውና ውሃ ውስጥ ይሰማል አይሰማው ነገር ብለን ቼክ ለማድረግ ነው ይሄንን ኤክስፐሪመንት የምንሰራው ማለት ነው so all material can transmit sound but the degree of transmission is not the same for all material ይሄን አንድ ነገር ሰሩ ያ ማለት በአየር ላይ የሚተላለፈው ድምጽና በውሃ ውስጥ የሚተላለፈው ድምጽ አንድ አይነት አይደለም ስፒዱ ተመሳሳይ አይደለም የተለያየ ስፒድ ነው ያለው even ጥራቱ ራሱ ሊለያይ ይችላል the sound quality by itself so solids have better transmitters of sound than liquid and air ስለዚህ ከአየር ይልቅ በሶሊዶች የሚተላለፈው ፍጥነት የድምጽ ፍጥነት ይበልጣል ኦኬ ወይም ቤተር ትራንስሚተር ናቸው ያልኩኝ አንደኛ ከድምጽ ጥራት አኳያ ሊሆን ይችላል ከፍጥነት አኳያ ሊሆን ይችላል ማለት ነው so sound needs a material medium for transmission ብለናል ደጋግመን it cannot travel through a vacuum በቫኪዩም ሊተላለፍ አይችልም ቫኪዩም ማለት ባዶ ቦታ ምንም ኤር ራሱ የሌለው ቦታ ማለት ነው በዛ በኩል ምንም ድምጽ ሊሄድ አይችልም ምክንያቱም ያን ድምጽ ይዞልን የሚሄድ ሚዲያ ስለሌለ ማለት ነው so it cannot travel through a vacuum this fact can be demonstrated using an electric bell jar by pumping the air out by a vacuum pump while the bell is ringing as figure 7.6 as the air is moved out the sound become fainter and fainter until it is finally chases to the ear አሁን እዚህ ላይ ለምሳሌ አሁን ይሄ ቫኪዩም ነው እዚህ ላይ ለምሳሌ ዶል አለ ቤል አለ እዚህ ላይ ቤል አለ ቫኪዩም ፓምፕ ማለት እዚህ ውስጥ ያለውን ጋዝ የሚስብ ነው እዚህ ውስጥ ያለውን ጋዝ ስቦ የሚይዝ ሁሉንም ጋዝ የሚያወጣ ነው ከዛ ቤል አለ ድምጽ እየተሰማ ነው አየሩ ከወጣ በኋላ ግን ድምጽ መስማት አንችልም sound cannot travel through a vacuum የሚለውም ለዛ ነው በቫኪዩም ምንም አየር በሌለበት ቦታ እንትን ልናገኝ አንችልም ማለት ነው ድምጽ ምንም አይነት ድምጽ ልናገኝ አንችልም so this happens because there is no air to carry sound አየር የለም በአየር እንግዲህ ድምጻችን በአየር ነው የሚያልፈው ብለናል okay air is one form of one media and media ነው መተላለፊያ vacuum ከሆነ ግን አየር ከሌለው ማስተላለፍ አንችልም ማለት ነው if there is now allowed to enter the bell jar again the sound of the ringing bell will be heard አየሩ እንደገና እንዲገባ ብናረጋው ግን ድምጹን መሰማት ይችላል ምክንያቱም ድምጹን ይዞልን ይመጣል ያየር ማለት ነው በዛ አየር በኩል ድምጹ ማለፍ ይችላል and the next topic is a speed of sound in different media አሁን እንግዲህ ድምጽ የራሱ የሆነ ስፒድ አለው ግን ስፒዱ ከአንድ ሚዲያ ወደ አንድ ሚዲያ ስናየው የተለያየ ነው ለምሳሌ በዋተር ወይም በሊኩዊድ የሚሄደው በሶሊዶች የሚሄደው እና በጋዝ የሚሄደው ስፒድ አንድ አይነት አይደለም so ስለዚህ ነገር ነው ዲቴል ሊያሳየን የፈለገ ይሄ ቶፒክ speed of sound in air ለምሳሌ በአየር ላይ ያለውን ፍጥነት ስናይ during a thunderstorm you may see a distance lightning flash some seconds before you hear the thunder አሁን የሆነ ብልጭልጭታ አስቡት መብረቁን ፍልቅታውን አይተነው ስናበቃ ነው ቆይቶ ድምጹ የሚመጣ ይህ ኢንዲኬት የሚያደርገው ምንድነው
ቀድመን ያየነው ምኑን ነው ላይቱን ያየነው ወይም ብርሃኑን ያየነው ከድምጹ በፊት ብርሃኑን አይተን ከጨረስን በኋላ ከተወሰነ ሰከንድ በኋላ ድምጹ ጉርምርምታው ይመጣል ያ ማለት ምን ማለት ነው የብርሃን ፍጥነት ከድምጽ ፍጥነት እንደሚበልጥ ነው ቀድመን ብርሃኑን አየነው ማለት ከድምጹ በፊት ቀድሞ መጥቷል ማለት ነው this indicates that sound speed is less than light speed ማለት ነው ስለዚህ የብርሃን ፍጥነት ከሳውንድ ፍጥነት ይበልጣል ብለን እንረዳለን ማለት ነው when a train is about 1 kilometer away from you can often see the smoke coming out of from the nozzle before you hear the whistle አሁን እዚህ ላይ ራሱ ምንድነው የሚለው የሆነ ባቡር አለ የባቡሩን ጭስ እናያለን ከርቀት የባቡሩን ጭስ እያየ ነው ድምጹ ግን አልደረሰም እኛለ ለምሳሌ ሲጮህ ለምሳሌ ሲነፋ ትላስክ ሲነፋ እንበል እሱን እየነፋ ጭሱን ነው ቀድመን የምናየው ከድምጹ በፊት ኦኬ አሁን እዚህ ላይ የሚጠቁመው ልክ ቅድም እንደ ተንደርስቶርም ወይም እንደ ላይትኒንግ ነው ማለት ነው ያ ማለት ነው ጭሱ የብርሃን ፍጥነቱን የሚለካ ነው ምክንያቱም ባይናችን ያየን ያን ነገር ያ የብርሃን ነው ከብርሃን ጋር ነው የሚገናኘው ኦኬ ድምጹ ደግሞ የጮኸው የትሬኑ ድምጽ ወይም ዊስትል ያለው ነገር ደግሞ የድምጽ እንትን ያለው የድምጽ ስፒድ ነው ያለው ስለዚህ ዊስትሉ ሎ ስፒድ ነው ያለው ከጭሱ ይልቅ ጭሱን ከማየታችን እና ድምጹን ከመስማታችን ይልቅ ቀድሞ የሚመጣው ጭሱን ማየታችን ስለሆነ ያ የሚያመለክተው የሳውንድ ስፒድ ከላይት ስፒድ ያነሰ መሆን እንረዳለን ማለት ነው ስለዚህ the speed of sound in air ደግሞ በአየር ላይ ያለው ኮንስታንት ነው ያም 331 ሜትር ፐር ሰከንድ ስኩዌር at 0 ዲግሪ ሴንቲግሬድ ዲግሪ ሴንቲግሬዱን ያዙልኝ እዚህ ላይ ማለት ቴምፕሬቸሩ በ0 ዲግሪ ሴንቲግሬድ 331 ሜትር ፐር ሰከንድ ይጓዛል እንግዲህ አንድ ድምጽ ነገር ግን speed of sound በየ0.6 ሜትር ፐር ሰከንዱ በእያንዳንዱ ዲግሪ 0.6 ሜትር ፐር ሰከንድ ይጨምራል ይላል the speed of sound increases by 0.6 meter per second for every degree Celsius increase in temperature ለምሳሌ 0 ዲግሪ ሴንቲግሬድ ላይ 331 ሜትር ፐር ሰከንድ ከሆነ 1 ዲግሪ ሴንቲግሬድ ላይ ስንት ይሆናል 331.6 ሁለተኛው ዲግሪ ላይ ሲደምሩበት 332.2 ስለዚህ በእያንዳንዱ ዲግሪ 0.6 ዲግሪ ሴንቲግሬድ ሜትር ፐር ሰከንድ ይጨምራል ማለት ነው so the speed of sound in air at any temperature vt okay speed v የስፒዱ መለኪያ ነች v t temperature ለመወከል ነው vt የተባለው can be calculated as vt the speed of sound at any temperature ማለት ነው is equals to v naught plus 0.6 over 1 degree centigrade times the temperature where v naught is the speed of sound at 0 degree centigrade ያ ማለት ነው 331 ናት ማለት ነው v naught okay and t is that the change in temperature ነች t ደግሞ ቴምፕሬቸሩ ቼንጅ ያደርጋል ለምሳሌ ከ0 ዲግሪ ሴንቲግሬድ ወደ 10 ቢሆን ቼንጁ 10 ዲግሪ ሴንቲግሬድ ነው 10 ዲግሪ ሴንቲግሬድ እናስገብተን ካልኩሌት እናደርጋለን ማለት ነው speed of sound in liquid and solid is not affected significantly by the change in temperature but affected by their body structure look the speed of sound in liquid በሊኩዊድ እና በሶሊድ ያን ያህል ምን የለውም አፌክት የለውም ቴምፕሬቸሩ ቼንጅ ቢያደርግም ያን ያህል አፌክት የለውም እዚህ ላይ አፌክት ያለው በአየር ጊዜ ነው አየር ነው በአየር ነው ይሄን ኢፌክት ያለው ነገር ግን ቴምፕሬቸሩ ምኑን የመተላለፊያ ሚዲያውን ምን ይለዋል አፌክት ያደርጋል ስትራክቸሩ ለምሳሌ ይሆነን ብረት እንውሰድ ያ ብረት በጣም በጋለ ቁጥር የብረቱ ስትራክቸር ምን ይላል አፌክት ይሆናል ግን የሳውንድ ስፒዱን ያን ያክል አፌክት አያደርገውም በምን ጊዜ በሊኩዊድ እና በሶሊድ ጊዜ ግን በአየር ጊዜ አፌክት ያደርጋል ወይም in the gas and air condition ማለት ነው The difference in speed of sound in different material can be easily understood from the structure and molecule of the substance. Okay? ይሄ chemistry course ነው የሚለው እዚህ ላይ እንግዲህ ስለ molecule structure of substance እናወራ The transmission of sound in different substances depend on the structure of the particle in the substance. A substance ውስጥ እንግዲህ ያለው
ሞለኪውላር ስትራክቸር የተለያየ ነው እያንዳንዱ ሰብስታንስ። ስለዚህ በዛ ሞለኪውላር ስትራክቸር አማካኝነት የድምጽ ፍጥነቱ ይለያያል ማለት ነው። ለምሳሌ ሜታል ላይ ያለው ስትራክቸር ወይም ሞለኪውላር ስትራክቸር ከውድ ውስጥ ካለው ሞለኪውላር ስትራክቸር የተለየ ነው። ስለዚህ በእንጨት ላይ የሚተላለፈው ድምጽና በብረት ላይ የሚተላለፈው ድምጽ ፈጽሞ የተለያየ ነው ማለት ነው፣ አይገናኝም። ኦኬ የብረት ላይ ያለው ሞር ስፒድ አፕ ይሆናል፣ እንጨት ላይ ያለው ደግሞ ከብረቱ አንፃር ሲታይ ያን ያህል ድምጹ ፈጣን አይደለም ማለት ነው። Since the particle in solid are closed to each other, they easily pass the sound to the next particle by collision and sound moves faster. Okay? ፓርቲክሎች የተያዙ ናቸው ሶሊድ ላይ ያሉት። ስለዚህ በቀላሉ መተላለፍ ይችላል በፍጥነት። ከምን አንፃር? ከጋዝ ወይም ከኤር አንፃር ስናወዳደረው በሶሊድ ላይ የሚተላለፍ ድምጽ ፈጣን ነው ብለን እንወስዳለን ማለት ነው። But in liquid and gas, the particles are far apart and the collision between the particle takes place rarely. አሁን ፓርቲክሎች ናቸው ሰብስታንስ ውስጥ ያለ ፓርቲክል ነው ድምጹን ሞር እንዲተላለፍ የሚያደርገው ብለናል። ሶሊድ ላይ ፓርቲክሎቹ የተጠጋጉ ስለሆኑ ኮምፓክትድ ስለሆኑ በቀላሉ ቶሎ ማስተላለፍ ቻሉ። ሊኩዊድ እና ጋዝ ላይ ግን ያሉ ፓርቲክሎች ምንድናቸው? እንትን ያሉ ናቸው፣ የተራራቁ ናቸው። የተራራቁ መሆናቸው ደግሞ ልክ የሶሊድን ያክል የተሻለ ፍጥነት የላቸውም ማለት ነው። ድምጽን የማስተላለፍ አቅማቸው እንደ ሶሊድ ማቴሪያሎች ወይም ሰብስታንሶች አይደለም ማለት ነው። They pass the sound slower than solid. Similarly, the particle in gas pass the sound much slower than in liquid. በሊኩዊድ እና በጋዙ መካከል ያለውን ራሱ ስናወዳደር ሊኩዊዱ ሞር ያስተላልፋል ከጋዙ ይልቅ ማለት ነው። ኦኬ So sound travels slower in liquid than in solid, and sound travels slower in gas than liquid. ስናወዳድረው በድምጽ ፍጥነት ፈጣን የሚባለው ሶሊድ ነው፣ ቀጥሎ ሊኩዊድ ነው፣ ከዛ ጋዝ ነው ማለት ነው። እንደዚህ ነው ስቴፕ። ኦኬ ስለዚህ ይሄን ነገር መገንዘብ ያስፈልጋል ማለት ነው። The speed of sound in water is greater than the speed of sound in air, and its speed is still greater than the speed in water. Look, ለምሳሌ እዚህ ላይ የተዘረዘረ እንትን አለ። The speed of sound in water is greater than the speed of sound in air, and its speed in still is greater than the speed in water. አስቡት አሁን ምን እያለ ነው? አሁን ሶሊድን አስቡት፣ ሊኩዊድን ጋዝን አስቡት። ስፒዱን ቅድም ተናግሬያለሁ። ሶሊድ ላይ የሚተላለፈው ሞር ስፒድ አለው፣ ሊኩዊድ ላይ ቀጥሎ ያለው ስፒድ ነው፣ መጨረሻ ላይ በአየር ነው ማለት ነው። አሁን እዚህ ላይ ስቲልን እንደ ኤግዛምፕል ወሰደ። ስቲል ምንድነው? ሶሊድ ነው። ስቲል ሶሊድ ስለሆነ ከውሃ በተሻለ ድምጽን ያስተላልፋል። ውሃ ምንድነው? ሊኩዊድ ነው። ስለዚህ solids are greater performance or can transmit faster than that of liquid የሚለውን ነገር እንድትረዱ ነው የሚፈለገው ማለት ነው። ስለዚህ ስቲልን እና ዋተርን እንደ ምሳሌ ወስዷል። ኦኬ አሁን ተረዱት። እዚህ ላይ the speed of sound in water is greater than the speed of sound in air። ያ ማለት ሊኩዊድ ከጋዝ የተሻለ ያስተላልፋል እና ደግሞ ሶሊዶች ከሊኩዊድ የተሻለ ያስተላልፋሉ። ለዛም ስቲል ወይም ብረት ከዋተር ጋር ሲነጻጸር ስቲሉ ሞር ያስተላልፋል ማለት ነው። ለምሳሌ እዚህ ላይ ጋዝ፣ ሊኩዊድ እና ምን ተሰጥቶናል? ሶሊድ ተሰጥቶናል። ስፒድ in meter per second at 0 degree centigrade 0 degree centigrade ላይ አድርገን ብንወስደው ጋዝ ለምሳሌ ኦክሲጅን የማስተላለፍ አቅሙ 316 ሜትር ፐር ሰከንድ at 0 degree centigrade ላይ ያስተላልፋል። አየርስ ምን ያክል? 331 ቅድም ላይ ያየነው። እንግዲህ ኦክሲጅን አየር አይደለም ወይ ካላችሁ ነው። ግን ዲፈረንሱ ምንድነው? አየር ሌሎችንም ይዟል። ኦክሲጅን፣ ናይትሮጅን፣ ካርቦን ዳይኦክሳይድ ብዙ ነገሮች የተቀላቀሉበት ስለሆነ ነው። ኤኒዌይስ ስፒዱ ስንት ነው? 331 ሜትር ፐር ሰከንድ at 0 degree centigrade ማለት ነው። ወደ ሊኩዊድ ስንመጣ ደግሞ ኢታኖልን እንውሰድ። ኢታኖል 1150 አስቡት። ይኸው ከዚህ በለጠ ስፒዱ 1150 ሜትር ፐር ሰከንድ at 0 degree centigrade። ሜርኩሪ ይጨምራል 1438። ከዛ ዋተር፣ ከዛ ሲዋተር
ዋተር እና ሲ ዋተር ሆኖ ራሱ ይለያያል። ኖርማል ዋተር እና ሲ ዋተር አሁን የኖርማል ዋተር 1410 ነው። የሲ ዋተር ደግሞ 1450 ነው። ለምን ይሄ ሊጨምር ቻለ ከተባለ እዚህ ሲ ዋተር ማለት ሳልትን ጨምሮ የያዘ ነው ማለት ነው። ይሄኛው ግን ነው ሳልት ይደር ኦኬ። ስለዚህ አዲሽናል ሰብስታንስ ያዘ ወደ ሳልታውን ሞስት ኦፍ ዘ ታይም ወደ ሶሊድነት ያጋደለ ነው። ሶ የማስተላለፍ አቅሙ ጨመረ ማለት ነው። ወደ ሌላኛው ነገር ስናል ሶሊድ ደግሞ ሊድን ወሰዱ። ሊድ አለ፣ ኮፐር አለ፣ ግላስ አለ፣ ስቲል አለ። ተመልከቱ አሁን ሊድ 1948 ኮፐር 4998 እየጨመረ ነው የሚመጣው። ግላስ 5628 ኤንድ ስቲል 5948 ሜትር ፐር ሰከንድ at 0 ዲግሪ ሴንቲግሬድ ማለት ነው። ስለዚህ ከዚህ ቴብል የምንረዳው ምንድነው ጋዞችን፣ ሊኩዊዶችን፣ ሶሊዶችን ስናይ ሞር የማስተላለፍ አቅም ያላቸው ሶሊዶች ናቸው ማለት ነው። ኦኬ አሁን እኔ ለምሳሌ እዚሁኝ የሆነ ድምጽ አውጥቼ የተወሰነ ሜትር ርቀት ላይ ላለ ሰው እንዲደርስ ከማደርግና እዛ ሰውዬ ላይ ደግሞ ብረት ነገር ቀጣጥዬ በብረት ኪል ከማረክ ቀድሞ የሚደርስ የትኛው ነው? በብረት የመጣው ፈጥኖ ይደርሳል። ምክንያቱም ሶሊዶች ከአየር ይልቅ የተሻለ የማስተላለፍ አቅም አላቸው ማለት ነው። ለምሳሌ እስቲ አንድ ምሳሌ ኤግዛምፕል 7.1 a thunder was heard for second later after the lightning is seen የሆነ መብረቅ እንግዲህ የታየ ብርሃኑን ካየ ነው የተሰማ ማለት ነው። ብርሃኑን ከሰማ ነው ከ4 ሰከንድ በኋላ ነው የሰማ ነው። if the distance of the lightning is 1306 ቢሆን away from the observer, what is the speed of sound at that temperature? okay አሁን እዚህ ላይ ምን ነው የተሰጠው? ቴንደር ነው መብረቅ ነው እንግዲህ የመብረቁ እንትን ድምጽ የተሰማው ከ4 ሰከንድ በኋላ ነው። ብልጭታውን ካየነው ከ4 ሰከንድ በኋላ ከዛ እኛ ከምንየው ርቀቱ ምን ያክል ነው? 1796 ሜትር ያክል ሩቅ ነው እንግዲህ መብረቁ ያለበት። ስለዚህ what is the speed of sound at that temperature ምን ያክል ነው ብለን ነው እንትን ምንረዳ። አሁን እንግዲህ at that temperature እዚህ ላይ ቴምፕሬቸሩ አልተሰጠም፣ ግልጽ አልሆነም። ግን የሰራው በምንድነው? በኖርማል በ0 ዲግሪ ሴንቲግሬድ አድርጎ ነው የሰራው። ስለዚህ ታይም ስንት ተሰጥቶናል? 4 ሰከንድ and s አችን ወይም ዲስታንሳችን 1398 ተሰጥቶናል። v ተፈላጊ ነው። ስለዚህ s ማለት vt ነው፣ ስፒድ ታይምስ ታይም። ኦኬ v ማለት s ኦቨር t ነው። ስለዚህ ስንት መጣልን ፍጥነቱ? 394 ሜትር ፐር ሰከንድ አደረግነው ማለት ነው። ቀጥታ ነው ያካፈልነው እንዲሁ ተዝቀደም ስንሰራበት በነበረው ሜትድ ማለት ነው። እንጂ ቴምፕሬቸሩን ኮንሲደር አድርገን ምናምን አይደለም። ቀጥታ ታይም ዲስታንስ ተሰጠን ቪን ፈልጉ ተባል ቪን ፈለግን ቀጥታ ማለት ነው። ከቀድሞ ካልኩሌሽን ጋር የሚያገናኘው ነገር የለም ማለት ነው። ይሄ ኤግዛምፕል because የተሰጡት ኤግዛምፕሎች እነዚህ ናቸው። ምናልባት ይሄን እዚህ ላይ ያለው ፎርሙላ ተጠቅመን ልንሰራ አልፈለግም። አሁን ለምሳሌ ይሄን ኒውት VT is equals to 0 degree centigrade v naught plus 0.6 over 1 degree centigrade times t ያልነው ፎርሙላ አይደለም የተጠቀምነው ዛሬ ማለት ነው። because እዚህ ላይ ምን አለ? ቴምፕሬቸር አልተሰጠንም፣ በዚህ ቴምፕሬቸር ተብሎ አልተሰጠንም። ኦኬ ስለዚህ ቀጥታ ነው ያካፈልነው ማለት ነው። the next topic is a reflection of sound ወይም ኢኮ ምንለው ነገር። ሳውንድ ሪፍሌክት አድርጎ ሲመጣ እኮ ወይም የገደል ማሚቶ እንለዋለን። ለምሳሌ አሁን የሆነ ገደላማ ቦታ ላይ ስንጮህ ወይም የሆነ ድምጽ ስናሰማ ያ ድምጽ ይስተጋባል ወይም ብዙ ህንጻዎች አሉበት አካባቢ ላይ ብንጮህ ተጋይቶ እየመጣ ይስተጋባል ለራሱ። ያን እንለዋለን ኢኮ እንለዋለን። ለምሳሌ when you throw a ball towards the wall the ball bounced and turned to you የሆነ ኳስ ለምሳሌ ቦሉን ማነው በኳስ ግድግዳውን ብትመቱት ኳሱ ተመልሶ ወደኛ ይመጣል። ለምን ይሄን ማለት አስፈልገው? ድምጽ እንደዛ ነው ለማለት ፈልጎ ነው። we call this the reflection of the bell. the same is happening when you shout in an empty ball an empty hall. the sound will bounce back from the wall and come to you towards you. አሁን እዚህ ላይ ግድግዳ ላይ ለምሳሌ የሆነ ብጮህ
ተመልሶ ይመጣል አብዞርብ የሚያደርገው ከሆነ ያን ድምጽ አብዞርብ አድርጎ የሚያሳልፈው ከሆነ ተመልሶ ይመጣል ያ ድምጽ ማለት ነው ስለዚህ ልክ እንደ ኳሱ ሁላ ድምጻችንን ባውንስ አድርጎ ተመልሶ ይመጣል so we call this the reflection of sound እንለዋለን the reflection of sound from hard surface is called echo ነው የምንለው አሁን ለምሳሌ ይሄንን ነው ለምሳሌ ይቺ እንደ ግላስ አይነት ነገር ነች እዚህ ላይ ቤል አለ ሊመታ ነው እዚህ ላይ ስለዚህ ቀጭ ሲያደርግ ወደዚህ ሄደ ድምጹ ለምሳሌ ወደዚህ ሄዶ ተመልሶ ወደዚህ ይመጣል ሪፍሌክት አደረገ reflection of sound የምንለው ይሄንን ነው ኢኮ ግን አይደለም ኢኮ የምንለው ተመልሶ ወደኛው ሲመለስ ነው whenever the sound meets the boundary or an obstacle on its way some of the sound energy is absorbed and other is reflected this reflection of sound at a boundary is called an echo okay አሁን እዚህ ላይ ድምጽ የሆነ ድምጽ ወደ ግድግዳ ወይም ወደ ነካል ነገር አስተላለፍ ግማሹ አብዞርብ ይደረጋል ወደዛ ይዋጣል ያ ድምጽ ወደዛ ግድግዳ ግማሹ ግን ምን ይሆናል ሪፍሌክት ሆኖ ይመጣል ሪፍሌክት ሆኖ የመጣው ድምጽ ምን እንለዋለን ኢኮ እንለዋለን ለምሳሌ በብርሃን ጊዜውን መስታየት ላይ የሆነ ባትሪ ብናበረው የሚሆነ ፍልቅታ ወይም የፀሐይ ጨረርም ሊሆን ይችላል ካረፈበት ተመልሶ ይንጸባረቃል ልክ እንደዛ ሁላ ድምጽም ይንጸባረቃል ወይም ይመለሳል ማለት ነው ያንን መልሰት ነው ኢኮ ምንለው ማለት ነው እዚህ ላይ so hard substance such as walls rocks hills metal and wood building እነዚህ are a good reflector of sound since they are polished and hard but when sound strikes soft surface like wall cloth most of the sound energy is absorbed አሁን እነዚህ በጣም ጠንካራ ናቸው ሶሊድ ማቴሪያል ለምሳሌ እንጨት ሊሆን ይችላል ቢልዲንጎችን ጽዋች ምናምን ብረታ ብረት ሊሆን ይችላል ድምጻችንን ሪፍሌክት ያደርጉልናል ነገር ግን ልክ እንደ ጻጉር አይነት ክሎዝ ልብስ ምናምን አይነት ነገር ነው ድምጹን አብዞርብ ያደርጉታል instead of reflection ማለት ነው so when you shout or whistle while you are at some distance away from the tall building or a mountain you may be able to hear the original sound and the reflected sound as two separate sounds ተራራ ላይ ወይ ሆነ ህንጻ ላይ ሆነን ድምጻችንን እንጭሁና እናሰማ ኦሪጂናሉን እንሰማዋለን ሪፍሌክት ያደረገውን እንሰማዋለን ሄሎ ለምሳሌ ሄሎ ስል የራሴን እየሰማሁት ነው ከዛ ደግሞ ከህንጻው ጋር ሄዶ ሲጋጭ ሄሎ ሚል ድምጽ እንሰማለን ማለት ያን ነው ኢኮ ምንለው ስለዚህ you may able to hear the original sound and the reflected sound as two separate sounds this will be true if the echo or reflected sound reaches you 0.1 second later than the original sound እንግዲህ ከ0.1 second በኋላ ነው reflect የሆነውን የምንሰማው ሚላን እዚህ ላይ this means that your ear is able to distinguish the two sounds as separate one only if they reaches you at least 0.1 second later ቢያንስ ከጮክን ከተናገርን ወይም ካወራን በኋላ ከ0.1 ሰከንድ በኋላ ነው ያኛውን የምንሰማው ኦሪጂናሉ በኋላ ያለው ማለት ነው ስለዚህ ከኦሪጂናሉ በኋላ ወይም ከ0.1 ሰከንድ አትሊስት ከዛ ሰከንድ በኋላ የምንሰማው ድምጽ ኦሪጂናሉ ሳይሆን ኢኮ ነው ማለት ነው low application of echo sounding ተጋይቶ የሚመጣ ድምጽ ጠቀሜታው ምንድነው ጥቅም አለው ወይ የሚለውን ነገር እናያለን ለምሳሌ you can calculate the minimum distance of reflected surface and speed of sound taking 0.1 second as a minimum time required to have an echo reach to you አሁን እዚህ ላይ 0.1 second እንደ ሪፈረንስ አድርጎ ይዟታል እዚህ ላይ ስለዚህ የኢኮ ጠቀሜታው ምንድነው ድምጹ ተጋጨበት ቦታ ድረስ ያለውን ርቀት ካልኩሌት ለማድረግ ይጠቅማል ለምሳሌ እዚህ ላይ ቆሜ የሆነ ተፊት ለፊት የህንጻ አለ እዛ ህንጻ ላይ ተጋይቶ መጣ ድምጽ የራሴ ድምጽ ወይም ኢኮ ማለት ነው ስለዚህ ከኔ እስከ ህንጻው ድረስ ያለውን ዲስታንስ ካልኩሌት ማድረግ ይቻላል ማለት ነው ለዛን ይጠቅማል ማለት ነው ለምሳሌ እዚህ ላይ አሁን 2 second ይላል I mean 2s is equal to vt vt ማለት distance times time ማን ነው speed times t ነው t ታይሙ ነው ኦኬ s ማለት ደግሞ ዲስታንስ ነው 2 times s ያለው ለምንድን ነው 2 times s ማለት እንግዲህ ከኔ እስከ ህንጻው
አንድ ኤስ ነው ታንጻው ተመልሶ እስካኒ ወይም ድምጹ እስካረፈበት ቦታ ካኒ ሄዶ ድምጹ እስካረፈበት ካረፈበት ደግሞ እኔ ላይ እስኪመለስ ያለውን 2s ሁለት ዲስታንስ ነው ያለ የሄደውና የተመለሰው ዲስታንስ ማለት ነው ስለዚህ ኢኳል ቱ velocity times speed times time since the distance traveled by the sound is the sum of the distance from the source to the reflector and back from the reflector to the sound አሁን ታነስቶ ሄደበት እና ሄዶ የተመለሰበትን ርቀት ነው twice ያደርገው ማለት ነው ስለዚህ s አችን ማለት speed times time over t ነው over to ስናደርገው ማለት ነው ስለዚህ speed of sound at 0 degree centigrade in air ካልን 331 ሜትር per second ነው ብለናል ስለዚህ ሲካፈል ለሁለት times 0.1 second is equals to 17 ሜትር ይሆናል ማለት ነው እዚህ ላይ አሁን ምንድነው 0.1 ሰከንድ ለምን ተጠቀም ታይም ላይ 0.1 ነው የተጠቀምነው ለምን ካል ሚኒመም እንትን ሪፈረንስ አድርገን ይወሰድና 0.1 ከ0.1 በኋላ ነው የተሰማ ብለን ስላሰብን ነው እንደ ኤግዛምፕል ነው ይወሰድ እንጂ ጥያቄ ላይ ሲጠየቅ ሪፍሌክት ያደረገው ድምጽ ከ2 ሰከንድ በኋላ ቢሰማ ከ3 ሰከንድ በኋላ ቢሰማ ዲስታንሱ ምን ያክል ነው ተብሎ ነው ካልኩሌት የሚደረገው ስለዚህ ስፒዱ አ0 ዲግሪ ሴንቲግሬድ ይሄ ነው ተብሎ ተሰጥቶናል 331 ሜትር per second ታይሙ ይሰጠናል ጊቭን ተደርጎ ማለት ነው ለምሳሌ 2 ሰከንድ 4 ሰከንድ 3 ሰከንድ ምናምን ብዬ ነገርኳችሁ ማለት ነው ሶ የራሱ 331 is not constant ይሄ ኮንስታንት አይደለም የ0 ዲግሪ ሴንቲግሬድ ላይ ነው at any temperature እንዴት ነው ካልኩሌት የሚደረግ ብለን ላይ አይተናል ለምሳሌ 1 ዲግሪ ሴንቲግሬድ 2 3 ሲሆን ያልነው በእያንዳንዱ ዲግሪ ሴንቲግሬድ 0.6 ሜትር per second ይጨምራል ብለን አውርተናል ቀደም ላይ ሶ ኦቨር ቱ ምናረጋው 2 ታይምስ ዲስታንሱ 2 ታይምስ ስለሆነ ነው ሄዶ የሄደበት እና የተመለሰበት ስለዚህ s አችን ማለት vt ኦቨር ቱ አድርገን ነው ለምሳሌ 0.1 ሰከንድ በኋላ ተሰምቶ ቢሆን 17 ሜትር ሆነልን ማለት ነው hence the minimum distance from an echo to be produced is 70 ሜትር እንግዲህ እስከ ህንጻው ድረስ ወይም ድምጹ ሪፍሌክት አድርጎ እስከመጣበት ድረስ ያለው ርቀት 17 ሜትር ነው ማለት ነው no separate echo can be heard for a distance less than 17 ሜትር 17 ሜትር ሙሉ እንግዲህ አንድ አይነት ድምጽ ነው የተሰማው ኦሪጂናሉ ድምጽ ማለት ነው ሲሰማ ነበር if the speed of the sound at that temperature is 340 meter per second ይለናል ማለት ነው when the sound strikes a reflecting surface obliquely near all the sound is reflected okay when the sound strikes a reflecting surface አሁን አንጸባራቂ የሆነ ሳውንድን አንጸባርቆ ሊያስተላልፍ የሚችል ነገር ቢኖር ምን ይሆናል እያንዳንዱ ሳውንድ ምን ይላል ሪፍሌክት ይሆናል ወይም ይንጸባረቃል this fact has been applied in the doctor stethoscope ላይ አለ ማለት ነው stethoscope for listening to the sound of the heartbeat or lung movement and these are some application of an echo in a medical field አሁን ስቴቶስኮፕ ማለት ነው ብዙ ጊዜ ሐኪሞች ዶክተሮች አንገታቸው ላይ የሚያረጓት ኤርፎን የመሰለች ነገር የሚያዳምጡባት ናት ያቻውን ልባችን ላይ ጫን በማድረግ ድምጹ እንዲሰማ ማድረግ ኦኬ ለምሳሌ እንዴት ነው ልባችን ላይ የሆነ ምት ይመታል ዱብ የሚል ድምጽ አለ ያ ድምጽ ልባችን ላይ የመታውን የት ላይ እንድንሰማ ያደርገናል ኢኮን አመቶ ጆሮአችን ላይ እንድንሰማ ያደርገናል ማለት ነው ኢንስትሩመንቱ ማን ነው ስቴቶስኮፕ ነው ስለዚህ ስቴቶስኮፕ የምን አፕሊኬሽን ነው ማለት ነው የኢኮ ወይም የሳውንድ ሪፍሌክሽን አንዱ ጠቃሚታ ነው ማለት ነው the some application of echo in medical field ማለት ነው ለምሳሌ እዚህ ላይ አንድ ምሳሌ ተሰጥቶናል example 7.2 ላይ ማለት ነው what is the speed of the sound at a given temperature if an echo is heard 4 seconds later from the mountain which is 664 meter away look አሁን እንግዲህ ምንድነው የሆነው at a given temperature ሲል ቴምፕሬቸሩ እንትን አይደለም አልተሰጠም እዚህ ላይ የሆነ ቴምፕሬቸር ላይ 4 ሰከንድ በኋላ ኢኮ ቢሰማ
እና ርቀቱ በማውንቴኑ እና በሶርሱ መካከል ያለው 664 ሜትር ቢሆን ስፒዱ ምን ያክል ነው? አሁን የቅድሟን ፎርሙላ 2s = vt ብለን ነው የምንሰራ እዚህ ላይ ካልኩሌት ስናደርግ 2s = vt ኦኬ ከዛ ምን ፈልገው ስፒዱን ነው አይደል v = ብለን ምን እናደርጋለን 2s / t እዚህ ላይ ወጥ ስፒድ ኦፍ ሳውንድ ቶታል ዲስታንስ ማለት 2 ታይምስ s ነው የሄደው እና የመጣው እስከ ሪፍሌክተሩ ድረስ የሄደው ከሪፍሌክተሩ ደግሞ ወደ ሶርሱ የሄደው ድረስ 2s / ቶታል ታይም ከዛ 2 times 664 ሜትር over 4 second is equals to 332 ሜትር per second ነው ማለት ነው። አሁን 31 ቢሆን ነው 0 ዲግሪ ሴንቲግሬድ ነበር መንገዳችን ቴምፕሬቸሩን ራሱ ገስ ለማድረግ ወይም ለመገመት ማለት ነው። ነገር ግን 332 ሆኗል ማለት ኦልሞስት ወደ 2 ዲግሪ ሴንቲግሬድ ነው ማለት ነው የዛ አካባቢ ቴምፕሬቸር ብለን መተንበይ ወይ መናገር እንችላለን ማለት ነው። The sample example shows it's the importance of echo method to find the speed of sound in air. የማንዱ ጥቅሙ ነው ማለት ነው። On the other hand, knowing the speed of sound in air at a certain temperature and recording the time travel between hearing the original sound and the echo will enable us to calculate the distance of the reflecting source. The echo method is used to measure the path of a sea or an ocean. ስለዚህ ባጭሩ ኢኮ ዲስታንስን ካልኩሌት ለማድረግ ይጠቅመናል ማለት ነው። ከሶርሱ እስከ ሪፍሌክተሩ ድረስ ያለውን ርቀት ካልኩሌት ለማድረግ ይረዳናል ማለት ነው። the application of echo ወይም sound reflection ያልነው ነው ማለት ነው። እንግዲህ የዛሬው ትምህርት ይሄን ይመስላል። ወደ ሰማይ ክፍል ስንገባ ወይም አጠቃላይ ስንሰጥ sound is a wave ነው heard by the ear. Sound is produced by vibrating objects and travels through solid, liquid, gas media. Sound is a form of energy. And sound form of energy ነው ወይም የኤነርጂ አይነት ነው የጉልበት አይነት ነው። በምን ሊተላለፍ ይችላል? በሶሊድ በሊኩዊድ በጋዝ አማካኝነት ሊተላለፍ ይችላል ማለት ነው። ክሬት የሚደረግ ወይም ፕሮዲዩስ የሚደረግ ወይም ጀነሬት የሚደረገው በቫይብሬቲንግ ነው። ኦብጀክቶችን ቫይብሬት በማድረግ የሚፈጠር ነው ማለት ነው። the speed of sound in solid is greater than the speed of sound in liquid and speed of sound in liquid is greater than the speed of sound in gas ማለት ነው። ስፒዱን ስናይ ሶሊድ ሞር ነው ቀጥሎ ሊኩዊድ ነው ከዛ ጋዝ ነው በእንደዚህ አይነት እንትን ነው ማለት ነው ስፒዱ የሚተላለፍ next as the sound travels against different body it either reflect totally or partially reflected or partially absorbed. Sound travel in all direction and around the corner. The reflection of sound from hard surface is called an echo, and an echo is used to measure the distance of the cliff, seabed or big building from the given source of sound. እዚህ ላይ እንግዲህ ድምጽ ከሆነ ቦታ ላይ ሲጋጭ ምን ይላል? ወይ ሙሉ በሙሉ ሪፍሌክት ያደርጋል ወይም ፓርሻሊ ሪፍሌክት ያደርግና ፓርሻሊ ደግሞ አብዞርብ ይደረጋል ማለት ነው። ግማሹ ይዋጣል ግማሹ ምን ይላል? ግማሹ አብዞርብ ይደረጋል ግማሹ ሪፍሌክት ያደርጋል ወይም ቶታሊ አብዞርብ እንዲደረግ ይችላል። ግን ሪፍሌክት ያደረገው ሳውንድ ከሃርድ ማቴሪያሉ ላይ ሪፍሌክት ያደረገው ሳውንድ ምን እንለዋለን? ኢኮ እንለዋለን። ኢኮ ደግሞ ዲስታንስን ሜዠር ለማድረግ ይረዳናል ማለት ነው። ለምሳሌ ከሆነ ህንጻ እስከ ሶርሱ ድረስ ያለውን ዲስታንስ ወይም ከሆነ ማውንቴን ሊሆን ይችላል ከሲቤድ ከባህር ጠለል ወይም የምንለው አይነት አለ ከዛም ዲስታንሱን ለመለካት ኢኮ ቬሪ ኢምፖርታንት ፓርት ነው ማለት ነው። እንግዲህ ሳውንድ አፕሊኬሽን ላይ ሳውንድ ሪፍሌክሽን ላይ ማለት ነው። የዛሬው ትምህርት እንግዲህ በአጠቃላይ ይህን ይመስላል። ስለ ሳውንድ ጥልቅ ያለ መረጃን መረዳት እንዳገኛችሁ ተስፋ አደርጋለሁ። ቪዲዮውን እስከመጨረሻው ድረስ ስለተከታተላችሁት እጅግ አድርጌ አመሰግናለሁ። በሌላ መጨረሻው ክፍል ማለት ነው እንግዲህ የዚህ ግሬድ ሌቭል የመጨረሻው ዩኒት ይኖራል ማለት ነው። በዛ እስከምንገናኝ ድረስ ሰላም ቆዩ። መልካም ጊዜ